ጤና ስጥልኝ እንደምናመሻችሁ አድማጮች የምሽቱን ዜና የማሰማችሁ ቆንጂ ይታየ ነኝ የአውሮፓ ህብረት የማሊውን የወታደራዊ ስልጠና ተልእኮውን እንደሚያቆም አስታወቀ አህጉራዊ ህብረት የማሊ ወታደሮችን የማሰልጠን ተልእኮውን ለማቆም ትናንት ሰኞ ውሳኔ ላይ መድረሱን አንድ ከፍተኛ የህብረቱ ዲፕሎማት ገልጸዋል አክለውም ነገር ግን ከሳህል አካባቢ በጠቅላላ እንወጣለን ማለት አይደለም ብለዋል የአውሮፓ ህብረት የውጭ ፖሊሲ ኃላፊው ጆሴፕ ቦሬል ባካሄዱት ጋዜጣዊ ጉባኤ የማሊን የጦር ኃይሎችና ብሔራዊ ዘብ ማሰልጠኛ ስምሪታችን ይቆማል ነገር ግን የሳህል አካባቢ ነገር በቃን ማለታችን አይደለም ብለዋል ቅድሚያ ትኩረት የምንሰጠው አካባቢ ነው እንዲያውም ተጨማሪ ድጋፍ ለመስጠት እንፈልጋለን ብለዋል ውሳኔው ላይ የተደረሰው ማሊ ውስጥ የደረሱት ክስተቶች የሩሲያው የግል ወታደራዊ ኩባንያ ቫግነር ግሩፕ በሀገሪቱ ጣልቃ እንደማይገባ ምንም አይነት ዋስትና ባለማግኘታችን ተገደን ነው ብለዋል የማሊ ወታደሮችና በአዳን ተዋጊዎች በምስራቅ ማሊ ሞራ መንደር ውስጥ ባለፈው ወር 300 ሲቪሎችን ገለዋል ሲል ሁማን ራይትስ ዋች ባወጣው ሪፖርት ማስታወቁ የሚዘነጋ አይደለም የሩሲያው የወርቅ ማዕድን ኩባንያ ኖር ጎልድ የቡርኪና ፋሶ የወርቅ ማዕድን ማውጣት ስምሪቱን እንደሚያቆም አስታውቋል ትናንት ባወጣው መግለጫ ከውሳኔው ላይ የደረሰው የሀገሪቱ የጸጥታ መደፍረስ እየተባባሰ በመሄዱ ነው ብለዋል ከሩሲያው ኖርት ጎልድ ጋር የሚሰራው ታፓርኮ የተባለው ኩባንያ ዋና ስራ አስኪያጅ ባወጡት መግለጫ እርምጃውን የወሰድ ነው በማዕድን ቁፋሮ እንቅስቃሴያችንና በሰራተኞቻችን ደህንነት ላይ የተደቀነው አደጋ እየተባባሰ በመሆኑ ነው ብለዋል በኩባንያው አስር ከመቶ ድርሻ የያዘው የቡርኪና መንግስት አስተያየት ግን እንዳልተገኘ ሮይተርስ ገልጿል አድማጮች ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛ አገልግሎት ነው የአውሮፓ ህብረት በሁሉም የሩሲያ ባንኮች ላይ ማዕቀብ እንዲጥልና ነዳጇንም መግዛት እንዲያቆም የዩክሬን ፕሬዚደንት ቮሎዲሚር ዜሌንስኪ ጠይቀዋል ዘገባውን ስመኝሽ የቆየ ታቀርበዋለች ዛሬ ለሊትዌንያ የምክር ቤት አባላት በቪዲዮ ንግግር ያደረጉት ዘለንስኪ የአውሮፓ ሀገሮች ከሩሲያ ጋር መነገዳቸውን ከቀጠሉ የሩሲያ መሪዎች ምንም ቅጣት አይደርስብንም ይላሉ ሲሉ አሳስበዋል የአውሮፓ ህብረት አባል ሀገሮች የሩሲያ ባለስልጣናት ና የንግድ ድርጅቶች ላይ ያነጣጠሩ በርካታ ማዕቀቦች የጣሉ ሲሆን ነዳጅና ጋዝ መግዛታቸውን ፈጥነው ማቆም ላይ እያመነቱ ናቸው አንዳንዶቹ ሀገሮች በሩሲያ የነዳጅ አቅርቦት ላይ በእጅጉ የሚተማመኑ በመሆናቸው ያቆሙ እንደሆን ኢኮኖሚያቸው ይጎዳል የሚል ስጋት አላቸው የሩሲያ ፕሬዚዳንት ቭላዲሚር ፑቲን ዛሬ በአለም ላይ ማንንም በተለይ ደግሞ ሩሲያን የምታክል ትልቅ ሀገር ማቅለል አይቻልም ብለዋል ሩሲያ ልዩ ወታደራዊ ዘመቻዋን የከፈተችው የምስራቅ ዩክሬንን ህዝብ ደህንነት ለመከላከል ና የራሷንም ጸጥታ ለማረጋገጥ ነው ያሉት ፑቲን ሌላ አማራጭ በማጣታችን ነው የሚለውን ሙግታቸውን ደግመውታል የሩሲያ ኃይሎች ማሪውፖል ከተማን ለመቆጣጠር እየሞከሩና ውጊያውን ወደ ምስራቁ ዶኔትስ ክፍለ ግዛት ለማስፋፋት እየተዘጋጁ መሆናቸውን ዩክሬን ተናግራለች የብሪታንያ መከላከያ ሚኒስትር በምስራቅ ዩክሬን በሚቀጥሉት ሁለት ዋና ሶስት ሳምንታት ከባድ ውጊያ እንደሚካሄድ ባቀረበው ግምገማ አስታውቋል ሩሲያ የኬሚካል የጦር መሳሪያ ጥቃት ሀገራቸው ላይ ልትፈጽም እንደምትችል በትላንትና ማታ ንግግራቸው ያስጠነቀቁት የዩክሬን ፕሬዚዳንት ዜለንስኪ ምዕራባውያን ጠበቂያ ለማቀብ በመጣል እንዲከላከሉ ተማጽነዋል የዶኔትስክ ህዝባዊ ሪፐብሊክ ሚሊሺያ ቃል አቀባይን ጠቅሰው እንዲህ ብለዋል አንደኛ የሩሲያውያኑ ወረራዎች አፈቀላጤ ባዮፖልን ለመከላከል በሚዋጉት ላይ ኬሚካል የጦር መሳሪያ ሊጠቀሙ እንደሚችሉ ተናግሯል ይህን ፈጽሞ በቀላሉ አናየውም የአለም መሪዎችን ማስታወስ የምፈልገው ሩሲያ የኬሚካል መሳሪያ ሳት ትጠቀም እንደማጥቀር ካሁን ቀደምም ተነስቶ ነበር ያኔ በተሰጠው ምላሽ መሰረት የሩሲያ ወረራ እስከሚባባስ ና እስከሚፋጠን ነበር የተጠበቀው ማለት ነው የዩናይትድ ስቴትስ የመከላከያ ሚኒስትር ቃል አቀባይ ጃን ከርቢ በጉዳዩ ላይ በሰጡት ቃል ዩናይትድ ስቴትስ ሩሲያ የኬሚካል መሳሪያ እንደምትጠቀም ማረጋገጫ የያዘ ሪፖርት አልደረሳትም ነገር ግን ጉዳዩ በጥልቅ ያሳስበናል ብለዋል ዩናይትድ ስቴትስ ና አጋሮቿ ተጨማሪ ወታደራዊ ድጋፍ እንዲሰጡ ትላንት የዩክሬን ፕሬዝዳንት ተማጽነዋል በተለይም ደቡብ ኮሪያ የሩሲያን ሚሳይሎች መጥቶ የሚጥል ተጨማሪ መሳሪያ እንድትለግስ ጠይቀዋል በመጨረሻም ዩናይትድ ስቴትስ ወታደራዊ አውሮፕላን ተሸካሚ መርከቧን ወደ ደቡብ ኮሪያ የባህር ጠረፍ አስጠግታለች ይህንን ወታደራዊ አቅሟን የማሳየት እርምጃ የወሰደችው እንደ አውሮፓውያን አቆጣጠር ከ2017 ወዲህ ለመጀመሪያ ጊዜ ሲሆን በቅርቡ ሰሜን ኮሪያ የረጅም ርቀት ተወንጫፊ ሚሳይል ለሙከራ መተኮሷን ተከትሎ መሆኑ ተዘግበዋል ዩኤስኤስ አብርሃም ሊንከን የተባለው የጦር መርከብ ደቡብ ኮሪያ ደቡብ ምስራቃዊ አካባቢ የምትገኘው ኡልሳን የተባለች ከተማ የደረሰ ሲሆን ለሶስት ወይም ለአምስት ቀናት ሳይቆይ እንደማይቀር ዮንሃፕ የዜና አገልግሎት ዛሬ ዘግቧል ሮይተርስ ስማቸው ያልተጠቀሰ የዩናይትድ ስቴትስ ባለስልጣንን ጠቅሶ እንደዘገበው የጦር መርከቡ በክልሉ ያሉ አጋሮቻችንን ለማረጋጋት በጃፓን ባህር ከጃፓን ወታደሮች ጋር ልምምድ እያደረገ ነው ብለዋል ዜና የተመደበው ክፍለ ጊዜ በዚሁ ያበቃል ከቀሪዎቹ ዝግጅቶቻችን ጋር መልካም ጊዜ